ኢትዮጵያውያን መገንዘብ ማወቅ የሚገባን አንድ እውነት አለ። መገንዘብ ብቻ ሳይሆን መጋፈጥ የሚገባን እኛ ላለፉት ብዙ መቶ ዓመታት ደሃዎች የሌላቸው የማይፈጥሩ የሚረዱ ተብለን በዓለም በዚያ መልክ እንድንታወቅ የተደረግን ህዝቦች ነን። ዓለምኛን የሚያቀው በደህነት ነው፣ ባለመፍጠር ባለማወቅ ነው። አሁን ያለው ትውልድ በትብብር መወሰን ያለበት አንድ ነገር አለ። ደህነትን በልጆቻችን መበቀል አለብን። የደህነት ስያሜዎቻችንን የደህነት መጠሪያችንን በልጆቻችን ተበቅለን የኛ ልጆች እንደኛ የደሃ ሀገር ዜጎች ሳይሆኑ የሚረዱ የሚያግዙ ሰዎች እንዲባሉ ልጆቻችን ላይ አብዝተን መስራት ይኖርብናል። እነዚህ ልጆች ቤተሰብ ከወሰነ ሀገር ከወሰነ አብርሆት የአንድ አመት ስራ ሳይሆን የሁልጊዜ ተግባሩ ካደረገ ምንም ጥርጥር የለውም ኢትዮጵያን የሚቀይሩ ልጆች ከነዚህ ውስጥ ይፈጠራሉ። ብዙ ሰው ያስፈልግም። ጥቂት የበራለት ካለ ብዙውን ሰው መቀየር ይችላል። እነዚያ ጥቂት የበራላቸው ሰዎች ደግሞ ለወለዷቸው ቤተሰቦች ብቻ ሳይሆን ለሀገርም በረከት ይሆናሉ። እና እነዚህ ልጆች ተስፋ ሰጪ ናቸው። ለኛ የህልማችን መፈታት ልጆቻችን ደህነት ሊበቀሉ እንደሚችሉ ማሳያዎቻችን ናቸው። እነሱን በማየት በጣም ከፍተኛ ጉልበት እናገኛለን፣ ኢነርጂ እናገኛለን፣ ተስፋ እንሰንቃለን። በእነሱ እድሜ ስለ ኮዲንግ ማውራት ኮድ ጽፌ ሮቦት አንቀሳቀስኩ ማለት ቀላል ነገር አይደለም። ከዩኤኢ ጋር በመተባበር በኮዲንግ ሰርቲፊኬሽን ለሚሊዮን የሚቆጠሩ ኢትዮጵያውያን እድል አግኝተናል። ኢትዮጵያውያን ግን እስካሁን መጠቀም አልቻሉ። በነፃ ካሉበት ቦታ ቨርቹዋሊ ተምረው ሰርቲፋይ የሚያደርጋቸውን ነፃ እድል ብዙ መጠቀም አልቻሉም። በተደጋጋሚ ጥሪ አቅርበናል። ዛሬም ደግሜ ለመላ ኢትዮጵያውያን፣ ለመምህራን፣ ለተማሪዎች፣ ለሰራተኞች በነፃ ሰርቲፋይ መሆናችን ቨርቹዋሊ ስራ እንድናገኝ ያግዛል። ብንሄድም የተመረቀ ወረቀት ያለው ሰው ይፈለጋል። ብንኖርም እንደዚሁ ስለሆነ እድሉ እንዳያመልጠን እንድንጠቀምበት በድጋሚ አደራ ማለት እፈልጋለሁ።